ካፍታ ቆይታ በኋላ ተመልሰን ተገናኝተናል ተመልካቾች ውይይታችን እንደቀጠለ ነው አቶ ኪዳና አንድ ነገር ላንሳ በተነሳው ላይ ሐሳብ ይሰጣሉ ምንድነው አሁን አቶ አላምሮ እንዳሉት ላይ እንደው ፖሊስ ያደረጃል ክልል ብሎ ሲል እንደው ስም ሲያም የተሰጠው ልዩ ኃይልም ተባለ ብለን بنናስም ማለት ነው ይሄ ልዩ ኃይል ግን እየታጠቀ ያለው ነገር ለምሳሌ ዙ ይታጠቃሉ የሚል ጽሑፍ አንብብ ያለው መትረየሶችን ይታጠቃሉ የሚል ነገርን አንብብ ያለው ምናልባት እኔ ከመሳሪያ ጋር ፋሚሊየር ስላልሆንኩኝ ነው ሌላው መጥቀስም አልችለውና በዚህ ደረጃ ሆኖ ለመከላከያ ስጋት መፍጠር አለባቸው እንደ ሉዓላ ክልሎች ያው ባለፈውም ሲጠቀስ እንደነበረው ያ ኢትዮጵያን በጋራ የነበርን ህዝቦች የፌደራል ሲስተሙ ሲመጣ በክልል በክልል ተዋቀረን አሜሪካኖች አንድ ላይ ያልነበሩ ህዝቦች በጋራ ለመኖር መጡ ተስማምተው እኛ አሁን ያለንበት ኢትዮጵያን አሁን ያሉበት ሁኔታ የሚመስለው አንድ ላይ ያልነበረ ህዝብ የሚመጣ አለመተማመን እጅግ በጣም ከፍተኛ የሆነበት ለመከላከያው ራሱ በጣም አስቸጋሪ ተገዳዳሪ የሆነበት አይነት እንዳለ ነው መረጃዎች የሚናገሩትና ይሄ መኖሩ እንዴት ይታያል አሁን ተሎ የተፈጠረው እኮ የህግ ያስከብራል የተባለው ፌደራል መንግስት ያስከብረ ነው ከሚለው እንትን ክልሎች የልዩ ኃይል ወደ ማጠናከር የገቡት ፌደራል መንግስት ጨፍላቂ የሆነ ስለመጣ ነው የኮ ግልጽ እኮ ነው አሁን ሁሉም ተሳታፊዎች እየተናገሩ ያሉት ትናንትና ከዚያ ባሰ ነበር እና እሱ ነው ጀስቲፊኬሽን ያመጣ ያሉት ህገ መንግስቱ መጣሱ ፌደራል መንግስት ግልጽ የሆነ የተጣሰ ህግ ይያለ እሱን አድብሶ ይያልፉ ነው እሱ የሚያግባባን አይደለም መጀመሪያ ይሄ ትክክል አይደለም ብለው ከዛ ትናንትና እንደዛ እንደነበረ ስንታገል ነበር ሁላችን ትናንትና እንደዛ የፌደራል መንግስት ገብቶ ሲጨፈልቅ እንደነበረን ያላየውም ግን ክልሎች እነተኛ የፖለቲካ ነጻነት አልነበራቸው ነገር ግን በፓርላማ በክልል ፓርላማ ሳይጸድቅ በፌደራል ፓርላማ ሳይጸድቅ የፌደራል መንግስት ጣልቃ ሲገባ ግን አላየውም ነው በፖለቲካ ህይወቴ ማለት ነው ነገር ግን ኢህአዲግ ላጸደቀው ህገ መንግስት ታማኝ ስላልሆነ ሁሌ የፖለቲካ ነጻነታቸውን ይነፍጋቸው ነበር ምን በእኛ አገላለጽ እንደምንለው አህዳው ፌደራሊዝም ነበር ፌደራሊዝም ማለት ነው ፌደራሊዝም ነው ግን አህዳዊ ነው ሪል የሆነ ፌደራሊዝም በውስጥ አልነበረም አሁን ፌደራሊዝም የለም የአህዳውም የለም የግለሰብ አምልኮ ነው የመጣው ግልጽ የሆነ ማለት ነው እና ክልሎች ለምንድነው ወደዛ የገቡት የሚለው በትኩረት ብናየው ይሻላል ለምን ምልሻ ወደ ማሰልጠን ገቡ ለምን መሳሪያ ወደ መግዛት ገቡ ምክንያቱም እንድነው ለምንድነው ወደ ዛርጫ የገቡት የሚለው ነው መታየት ያለበት አሁን በግልጽ በፓርላማ ላይ የተናገሩትን ማንሳት እንችላለን በፊት ሶማሌ ክልልን በኃይል መንግስት በፕሌንና በመከላከያ መጨፍጨፉን አላየምንም ነበር አሁን ግን አማራ ክልል ላይ የተደረገውን ከመጣ በኋላ እና የሲዳማ ክልል የክልልነት ጥያቄ እንትን ለማድረግ ለመጨፍለቅ ሶማሌ ክልል እንዳደረግ ነው እንደግመዋለን አሉ ጠቅላይ ሚኒስትሩ ማለት ነው ትናንትና ያላመኑትን አሁን አመጡት ስለዚህ እየተፈለገ ያለው ምንድነው ፌደራሊዝሙን በማክበር የጋራ ቃል ኪዳኑን በማክበር ህገ መንግስቱን መሰረት በማድረግ ፓርላማ በማጽደቅ የክልሉ ፓርላማም አምኖበት ጉዳዩ የፌደራል መንግስት ኢንተርፌረንስ አስፈላጊ መሆኑን አምኖበት ሳይሆን እየተፈለገ ያለው ጥያቄ የሚያነሳ አሁንም ደፈጠዋለው ነው ክልሎች ወደዛ ይገባሉ ግልጽ አርገውልኝ እንዲጨምሩት ግዜ ሰጥቶታለሁ አሁን ጠቅላይ ሚኒስትሩ መቼለት የተናገሩት ሐሳብ ላይ የተሞከሩ ሙከራዎችን ናሬት ያደረጉ ነበር የመጡትና በተለይ የሶማሌውን ክልል ሲያነሱ ቤተክርስቲያኖች የተቃጠሉባቸው በርካታ ዜጎች ያለቁባቸው ግዛቶች ነበሩ እሱን ሃንድል አድርገናልፈን የሚል ነገር ተነስተዋል ምናልባት እንደዚህ አይነት እልቂቶች እየተደረጉ መንግስት የፌደራል መንግስቱ ምንድነው መጠበቅ ያለበት ማለት ገብቶ ኢንተርፌር አድርጎ ነገሩን ለማረጋጋት የክልሉ በሚታይ ሁኔታ ለምሳሌ የተዋቀረ ልዩ ኃይል የሚባለው እንግዲህ ያን ድርጊት ያደረገ ያስተባበረ ከሆነ የፌደራል መንግስት እንደ ሀገር ለመቀጠል ምንድነው ማድረግ ያለበት የፌደራል መንግስት ማድረግ ያለበት የክልሉ ህዝብ እዛ ይደረግ ያለው ነገር እንደዛ ተደርጎ ከሆነ የፌደራል መንግስት ድራማ እዛ ውስጥ ካልገባ ማለት ነው በትክክል የፌደራል መንግስት እንደዛ አይነት ድራማዎች ሰርቶ ካልሆነ እና እዛ ያለው የክልል መንግስት እንደዛ አይነት አስነዋሪ ነገሮችን ካደረገ የክልሉ ህዝብ እንዲያምንበት ያደርጋል ከዛ ህገ መንግስቱ እንደዚህ ነው የሚለው ስለዚህ ህገ መንግስታው መብት አለኝ በህገ መንግስቱ መሰረት ደግሞ በዚህ አንቀጽ መብት የማን ነው ስልጣን የተጠቀማለሁ ብሎ ነው መግባት ያለበት እንጂ የክልል መንግስት የክልል ፓርላማ ሳይሰበሰብ የፌደራል ፓርላማ ሳይሰበሰብ የፖለቲካ መሳሪያ እኮ ነው አሁን እኮ ፌደራል የመከላከያ ሰራዊት እኮ የለንም እኮ አሁን የሆነው የአንድ የስልጣን ቡድን የፖለቲካ መሳሪያ ብቻ ነው የሆነው አሁን የትግራይ ኮይል ቸርስል አሁን የትግራይ ልዩ ኃይል ለምሳሌ ሌላ ክልል ለመውረር ወይም እዛ ያሉ ሰላማዊ ዜጎችን ለመንካት ስካውን ምንም አይነት ፍላጎት አላሳየም አሁን ሚገባኝ እኔ
ፌደራሊዝም ማይከበር ከሆነ ፌደራሊዝም ሲፈርስ ራሱን የመከላከል ኃላፊነት አለበት። ምክንያቱም በሁሉ ነው ፌደራሊዝም የተቋቋመው እና ህገ መንግስታዊ መብትም አለው። ፌደራሊዝም እንዴት መከድ እንዳለበት ማለት ነው የጎንየሽም የቨርቲካል እና የውጭ ወረራም ለመከላከል ለምሳሌ የትግራይ ክልል መንግስት የውጭ ወረራ ለመከላከል የራሱ ልዩ ኃይል ከመጣናክር ውጭ አማራጭ የለውም። ምክንያቱም የጎረቤት አገሮች መጥተው የሚጨፈልቃል ተብሏል። እንደው መከላከያችን ይቅርታ አንዴ ግልጽ እንዲሆን አሁን የትግራይውንም ያማራውንም ክልል ያው ጊዜ የሚፈታው ይሆናል ወደፊቱ እና ያለን ግን የተነሳው የሶማሌውን ክልልና ከጠቅላይ ሚኒስትሩ ጋር የተሳሰረ ጉዳይ ስለሆነ እንደው ብዙም ሰው ስለሚሰማው ግልጽ እንዲሆን ብዬ ነው። አሁን እርሶ ባሉኝ ነገር ሳይንሱን የሚያወሩኝ እኮ ልክ ነው ማለት መጠየቅ አለበት የምክር ቤት ህዝቡን ማሳመን ስራዎች መሰራት አለባቸው ፓርላማ ማጽደቅ አለበት የሚሉ ሐሳቦች ልክ ናቸው ምንም ስህተት የላቸውም በራሳቸው። ግን ለምሳሌ ጊዜ ይፈልጋል ይሄ ነገር። አንድ ቀን በሰጠነው ቁጥር ወይ መስጊድ ወይ ቤተክርስቲያን የሚቃጠልበት እድሜ ነው። ሌላ አንድ ቀን ሲጨመር ሌላ መስጊድ ወይ ሌላ ቤተክርስቲያን ሌላ ህዝብ የሚያልቅበት እድሜ ነው። በዚህ መካከል ፓርላማ ሰብስቦ ከህዝብ ጋር ውይይት አድርጎ መሰል ድርጊቶችን ሰርቶ ሲሄድ እንደው እዛ አካባቢ እልቂቶች አይከሰቱም? ያን እልቂት ሬዲዩስ ከማድረግ አንጻር የተወሰደው እርምጃ በበጎ ጎን የሚታይ ነው ወይስ እንደው ችግር አለበት ተብሎ ነው መታሰብ ያለበት? አንድ ላይ አንሱልኝ። አሁን ለስኮ ህገ መንግስትኮ እንደዛ አይነት ነገር ሲከሰቱ የፌደራል መንግስት ምን ማድረግ እንዳለበት ኮዛ ተዘርዝሯል እኮ። ወይ ህገ መንግስቱ ማክበር ነው ወይም ደግሞ ለዚህ ፌደራሊዝም አያስፈልግም ተብሎ አህዳዊ የሆነ አሰራር መከተል ነው። እና አሁን እልቂቱ የፌደራል መንግስት ሲገባ ነው እልቂቱ የበዛ ወይስ የክልል መንግስታት ባደረጉት ኢ-ዲሞክራሲያዊ የሆነ አሰራር ነው ብለን ብናይ፣ ብዙ ጊዜ እኔ የምገነዘበው በቅርብ ጊዜ እንኳን አማራ ክልል የተደረገው የፌደራል መንግስት የጨፈጨፈው ነው የሚበዛው። ብዙ ሰው ሰለማው ዜጋ አሁን ታዋቂ ሰዎች ብቻ ስለሚወጡ ነው እንጂ ብዙ ሰዎች ነው እንትን የሆነ የተጎዱት። እና አሁን በፊት ስለ ዲሞክራሲ ነበረ ክርክሩ፣ ስለ ሰብአዊ መብት ነበረ ክርክሩ። አሁን ፋሽዝም እየመጣ ነው፣ ግልጽ የሆነ ፋሽዝም ማለት ነው። እና ክሊር መሆን ያለበት አሁን ምንድን ነው፣ ስለ ዲሞክራሲ የነበረን ውይይት አቁመን፣ ስለ ሰብአዊ መብት የነበረን ውይይት አቁመን፣ ነጻና ገለልተኛ የሆኑ ተቋሞች ይኑሩን በሚል ክርክር ቀርቶ ወዴት እየሄደ ነው? ፋሽዝም እንዴት እንከላከል ወደሚል ነው እየሄድን ያለ ነው። ስሜት አለም እያወራ ያለሁት ጠቅላይ ሚኒስትሩ ስልጣን የሚነጥቀኝ ኃይል ከመጣ እስከ 100,000 ሰዎች ለመገበርም ዝግጁ ነኝ ብሏል። በፓርላማ በተከበረው ፓርላማ ማለት ነው። ምንድን ነው አሁን ቲፒኤልኤፍ በኢህአዴግ መድረክ እንትን ተገፍቷል አይደለ? በሰላም ነው ስልጣን አስረክቦ የሄደው፣ ሊመሰገን የሚገባዋል ባይ ነኝ። መጠየቅ ካለባቸው ደግሞ ሁሉም የኢህአዴግ አባል ፓርቲዎች ነው የሚጠየቁት። እሳቸው ግን እስከ 100,000 እንዲረግፉ ሰዎች ፍላጎት አላቸው ማለት ነው። ስለዚህ ምንድን ነው እየመጣ ያለው? በህግ አሰራር እሳቸውም ተከትለው ሌሎችም ህግ እንዲያከብሩ ፌዴራሊዝም በትክክል ኤክሰርሳይዝ እንዲደረግ ሳይሆን ስለ ዲሞክራሲ አሁን ማውራት ቅንጦት የሆነ ነው የሚመስለኝ፣ ስለ ሰብአዊ መብት ምናምን ነገር። ምክንያቱም ሚሊዮኖች ተፈናቅለዋል፣ መንገድ ተዘግቶ ክፈት ተብሎ መንግስት ሊከፍት አልቻለም። ብዙ ድራማ እየተሰራ ነው፣ ጀግኖች እያጣን ነው። የፌዴራል መንግስት እንዳለን ሳይሆን እንደሌለን ነው የምቆጥረው። አሁን ስልጣን ላይ ማዕከል አድርጎ የሚሄድ ሀይል አለ እና ይህንን ትርኢት የምታስወግደው የራሴ የውስጥ ጸጥታ በማስከበር ነው። ስለዚህ ያለው አማራጭ ምንድን ነው? ኢትዮጵያ ወደ ሉዝ ፌዴራሊዝም መሄድ አለባት። ከዛ ቀጥላ ደግሞ ወደ ኮንፌዴሬሽን መሄድ አለባት። ፌዴራሊዝም ፈርሰዋል፣ አፍርሰውታል። ኦልሬዲ የለም ፌዴራሊዝሙን የሚያከብር መንግስት ስለሌለ ኮንፌዴሬሽኑ መጥቶ ከዛ እንደገና በአዲስ ድርድር ፌዴራሊዝም በትክክል መከበሩ በትክክል ሲረጋገጥ፣ አሁን እኛ ምንድን ነው የምንፈልገው? እንደ ባይቶና ኮንዲሽኖች ይጠቀሳሉ። አሁን ያለው የፌዴራል መንግስት 1 2 3 4 ያሟላል ወይስ አያሟላም? ካላሟላ ህገ መንግስታዊ መብታችን ነው። አንቀጽ 39 አለ። ባለፈው ዶክተር ደብረጽዮን የጠቀሱ ዝም ብሎ አይደለም። አሁን ቲፒኤልኤፍ የአንድነት ኃይል ሆኖ እንትን የህዝቡ እያረጋጋ ነው። ሪል የሆነ ስሜት ያለው ግን የመገንጠል ስሜት ነው። ምክንያቱም ዋጋ የከፈልንበት ደም የገበርንበት ፌዴራሊዝም እየፈረሰ ነው በጠራራ ፀሐይ። ከኋላ ደግሞ በአህዳዊ ስሜት የሚነዱ ሰዎች አሁን ስልጣን በጨበጠው ኃይል ላይ ዙሪያ ተሰብስቧል። ቤተ መንግስት ሲገቡና ሲወጡ እናያለን። እና ፌዴራሊዝሙ እየፈረሰ ስለሆነ ክልሎች ደግሞ ፌዴራሊዝሙ የሚፈርስ ከሆነ ከዚህ ጋር ምንም ውል ስለሌላቸው የራሳቸው ልዩ ኃይል ወደ ማጠናከር መግባታቸው የሚገርም አይደለም። እሺ፣ እጅግ በጣም አመሰግናለሁ። ተመልካቾቻችን፣ ውይይታችን እንደቀጠለ ነው። ካፍታ ቆይታ በኋላ ተመልሰን እንገናኛለን። ካፍታ ቆይታ በኋላ ተመልሰን ተገናኝተናል። ተመልካቾች፣ ውይይታችን እንደቀጠለ ነው።
አቶ አበበ እርሶ ጋር ልምጣና እስቲ አንድ ነገር ይጨምሩልኝ በተነሳው ላይ ሐሳብ ይሰጡኛል። የባለፈውን ስናነሳ አሁን ከጠቅላይ ሚኒስትሩ ጋር የተያዙ ነገሮችም እየተነሱ ስለሆነ ይሄ በስልጣኔ የመጣብኝ ከመጣብኝ የሚለው ሐሳብ ተነስተዋል ማለት እኔ ምናልባት ገብቶኝ የነበረው ከዚህ በተቃራኒ በነበረ ነው ምናልባት ለመወያየትም እንድንከፍ እኔ ገባኝ እሳቸው ሲናገሩ በመፈንቅለ መንግስት ስልጣን ለመያዝ ከመጣ አንድ ሰው ሚሆን አይደለም በኢትዮጵያ ነባራዊ ሁኔታ የህግ የበላይነትን ለማስከበር የትኛውም ጥግ ይከዳል ብዙዎች ይረክፋሉ እንጂ በእንደዚህ አይነት መንገድ ኢትዮጵያ ውስጥ ዳግም ስልጣን የሚያዝበት እድል የለም የሚል ነገር ነው ምናልባት እንደተነሳው ነው እሱንም አንድ ላይ እሺ እሱ ጋር በኋላ መነሳለሁ ካቶ ኪዳነ ሐሳብም እነሳለሁ ጥሩ ነው የሱን በጣም እናከብራለን የሱን ሐሳብ የሱን አመለካከት ትናንትና አቶ መለስና አቶ ኃይለ ማርያም አገር በመሩበት ዘመን የክልል ላይ ጣልቃ ሲገቡ የክልል ፓርላማዎች ፈቅደውላቸው ነበር ሲገቡ የነበሩት እንደፈለገ ሲዋኙ መጣስ ብቻ አይደለም እየበረገዱ ሲገቡ ያ ዘመን አልፎ የኢትዮጵያ ህዝብ ያን ሁሉ ዋጋ ከፍሎ ይሄ ለውጥ ሲመጣ ገና እንግዲህ ይሄ ለውጥ ከተጀመረ ሪፎርሙ ገና አንድ አመት ነው በዚህ ኢንተርቫል የመጀመሪያ ህዋት በሰላም አይደለም ለቀ አይደችው ከዚህ ፍራንክሊ ከፌደራል መንግስት ተገዳ አፍንጫውን ተይዛ ነው አፍንጫቸውን ተይዘው ነው መቀሌ የገቡት ምክንያቱም የህዝቡ ጥያቄ 27 አመት ሙሉ የነበረው ግፍና ጭፍጨፋ ያንገሸገሸው ህዝብ ሆ ብሎ ተነስተው እነሱም ያላችሁ ፌደራል ያላችሁ ስልጣንን ሲመነምን ነው ወደ እንደም የትግራይ ህዝብ መሸግ ነው ያደረጉት አሁን ይመስለኛል ብቻ ሳይሆን መሽገውበታል የትግራይ ህዝብ ውስጥ ጫካ ነው ያደረጉት ያ ለኢትዮጵያ አንድነት ዋጋ ይከፈለ ለዛ ስርዓት መለወጥ ዋጋ ይከፈለ ያብራካቸውን ክፋ የገበሩ የትግራይ ህዝቦችን ጫካ ነው ያደረገችዋት እድሜዋን ለማራዘም ስለምትፈልግ እንጂ እንዴ ፓርላማው ሳይወሰን አይደለም እንዴ ሶማሌ የገባኑኛ አይደለም ጎረቤት የራሳችን ክልል አይደለም ሌላ ክልል ላይ ሌላ ሀገር ላይ ሄደን ጠልቀን መንገባው ስለዚህ እነኚህ ነገሮች ክልል አንደኛ ፌደራሊዝማችንን ማየት ተገቢ ነው የሚሆነው በዘርና በቋንቋ ላይ ተመሰረተ ፌደራሊዝም ነው ክልሎች የሚያቋቁሙት ስፔሻል ፎርስ ከዚህ የዘርና የቋንቋ ወገናዊነት ምን ያክል ይጸዳ ነው ዝም ብለን እንውሰራው ምሳሌ ደቡብ ህዝቦች ሰሞኑን ለኢዜማ ስራ ወጥቼ ነበር ደቡብ ላይ ያለው ውጥረት በጣም ነው የሚያሰጋው ደቡብ ላይ ወደ 10 የሚጠጉ የክልል ጥያቄ ተነስተዋል ተገቢ ነው ማነሳቱ ወገ መንግስታዊ መብታቸው ነው ማንሳት መብታቸው ነው ነገር ግን የሚስተናገድበት መንገድ ህገ መንግስታዊ ስርዓቱን ብቻ ተከትሎ መሆን አለበት ተነስተው ክልሎች እኛ ክልል መሆናችንን እናውጃለን የሚሉ ከሆነ ሪፈረንደም እንት ማለት የህዝብን ድምጽ ይሄ እነኚህ ቅድመ ሁኔታዎች በምርጫ ቦርድ ሳይሟሉ ተነስተው ክልል እንሆናለን ብሎ አውጆ እንትን የሚተክል ባነር የሚተክል ከሆነ ይሄ ምን ያክል የፌደራል ስርዓቱን ክልሎች ለማፍረስ እየተጉ እንደሆነ ማሳያ ነው የሚሆነው ስለዚህ የፌደራል ስርዓቱ የጡንቻ መለካከያ የሆነ ነው አሁን በስፔሻል ፎርስ ኬዝ ምንድነው ስፔሻል ፎርስ ለምንድነው ልዩ ኃይል የሚያስፈልገን ስፔሻል ኬዝ አለ ወይ አሁን ስፔሻል ፎርስ የሚያስፈልግበት የሀገራችን ተጨባጭ ሁኔታ ከውጭ የመጣብን ወራሪ አለ ይሄ አሁን በሰራዊት እንትን ውስጥ ኮማንዶም ይባላል አየሎድም ይባል ነበር እነኚህ በጣም አደገኛው ነገር ሲፈጠር እዛ እሳት የሆነ ትንታግ እንትን ውስጥ ገብተው ያገርን ድንበር የሚያስከብሩ ሰላምን የሚያስከብሩ ናቸው ለምሳሌ አሁን አድማ በታኞች ተብለው በጣም ብዙ እንትን ለብሰው አደጋ እንዳይደርስባቸው ይከላከላሉ በውሃ በምን እየረጩ ይሄንን ስናስበው ክልል ላይ ያለው ልዩ ኃይል በዚህ ደረጃ የነቃ ነው ወይ ጠመንጃ የያዘው ኃይል እኔ በቅድም ምዕራባውያንን ስታወዳድሩ ገርሞኛል የአሜሪካንን ፌደራሊዝም ከኛ ፌደራሊዝም ጋር ልናወዳድረው አይገባም በጣም የሰለጠነ የአሜሪካ ፖሊስ መቼ ነው እሱ ጠመንጃ ይዞ የምናየው ስናይፐር ይዞ መቼ ነው የምናየው እስቲ እንዲህ አይነት ኃይል አላቸው ለነሱ እኛ ደግ ግን ፌደራሊዝሙ ራሱ የተቃኘበት የዘርና የቋንቋ ፖለቲካ እንደገና ልዩ ኃይል ውስጥም የሚከፋፍለው ነገር አለ ቢሊቨር ኖት 10 ክልሎች የማነጥ ጥያቄ ጠይቀዋል ነገ ተነስተው በጉልበታችን እናወጃለን ብሎ ቢሉ ደቡብ ህዝቦች ላይ የደቡብ ህዝቦች ልዩ ኃይል 10 ቦታ ይበጣጠቃል ማለት ነው ማይንድ ዩ ሁሉም ይሄ ሁሉም በየወገንም ይባል የመቶ ዓመት ቆዳ በሬ ተራ ተገኘ ይባላል በሬ ነኝ ብሎ ቆዳው ራሱ እንዲህ ነው የሚገጥመን ነገርና ይሄ ጥንቃቄ የሚጠይቅ ጉዳይ ነው ከጠቅላይ ሚኒስትሩ ጋር ተያዘ የመፈንቅለ መንግስት ሙከራ ተደርጎብናል ነው የመፈንቅለ መንግስት ሙከራ መደረጉን እንግዲህ መንግስት በምን ያክል አግባብ መፈንቅለ መንግስት እንደሆነ ምርምሮ ይነግረናል ወደፊት ነገር ግን የተፈጠረው ቀውስ በቀላሉ ምን ነው ያረለም አማራ ክልል ላይ 3 ከፕሬዝዳንቱ ጀምሮ 3 ከፍተኛ ባለጸኖች ሞቱ እዚህ 2 ጀነራሎች ሞቱ ዋጋ ከፍለው ስንት መስዋዕት ነው የከፈሉ ጀነራሎች በማረፊያቸው ሰዓት ሞተዋል እነኚህ 5 ሰዎች ጀነራል አሳምነው ጽጌን ጨምሮ 6ቱ ታዋቂ ስለሆኑ ብቻ ተዘመረላቸው እንጂ ባህር ዳር ላይ በእንትናቸው
በሚሊተሪ ልብሱ ቀለም ልዩነት አልተዋጉም እንዴ እርስ በርስ? ዘን ዝም ብለው ቢተዋቸው ምን ሊኮን ነበር ስነገሩ? ከዛ የታጠቀውም ሌላ ኃይል ይገባል ወገን እየለየለ ሊመታታ ነው። አገር አንዳንድ ጊዜ በምን ሰዓት ውስጥ ነው ያማራ ክልል ህዝቦች ተሰብስበው ፌደራል መንግስት ባስቸኳይ ናልኝ የሚለው? መሪው ተገልሏል እኮ ጦሩ ሊያዘው የሚገባው መሪ። እዚህ ኮይ ታማጆር ሹሙ ተገልሏል። ስለዚህ አንዳንድ ጊዜ እንደ አይነት ቀውስ ይፈጠር ገብቶ ማረጋጋት ተገቢ ነው የሚሆነው። ይሄንን ህገ መንግስት ሰጣሰ ብለን የምንዘምር ከሆነ ትላንትና የት ነበርን? በጠራራ ፀሐይ በተለይ የህዋት የበላይነት በነበረበት ሰዓት በጠራራ ፀሐይ ህገ መንግስት ሲጣስ የት ነበርን? ይሄ በጣም አሳሳቢ ነው የሚሆነው። ሌላው ይሄ የክልል ጥያቄ ሶማሌ ክልል ላይ ተፈጠረው ነገር ሪሊ በጣም በታሪካችን ሰቅጣጫው ነው። ከዮዲት ጉዲት በኋላ ከግራይ መሐመድ ወረራ በኋላ ለመጀመሪያ ጊዜ ቤተክርስቲያን የተቃጠለበት ዘመን፣ አብያተ ክርስቲያናት የነዱበት ዘመን፣ ቀሳውስት የተገደሉበት ዘመን፣ የእምነት ሰዎች የተገደሉበት ዘመን። ይሄንን ዝም ብለን የታሪክ ማፈሪያ የሆነ ነገር ይዘነው እንቀመጥ? ራሱ ያዘ የነበረው ማን ነው? የክልሉን ልዩ ኃይል ያዘ የነበረው የክልሉ ፕሬዝዳንት አለ አሁን ስር ላይ ያለው? እሱ ያዘ የሚያስፈጅ ከሆነ ፌደራል መንግስትን ብለው የክልሉ እኮ መሪዎች አስተዳዳሪዎች ህዝብን ሰላም እንዴት እናረጋጋ ብለው የሚያስቡ አእምሮ ያላቸው ሰዎች ቢሆኑ ኖሮ ወይ አሁን ያልነው ሳይንስ ይሰራል። ነገር ግን እነኚህ ሰዎችም ከወገናዊነትና ከንትን የጸዱ ስለ አይደሉ ልዩ ኃይሉን እንደራሳቸው መሳሪያ ይጠቀሙበት እንደፈለጉ የሚያዙት እንደፈለጉ የሚያሽከረክሩት ይሄን ግምት ውስጥ ማስገባት ጥሩ ነው። ከዛ ውጭ ግን መጨረሻ ላይ የምናገረው ለምንድን ነው ልዩ ኃይል የሚያስፈልገን? ቀድመም አንስቼዋለሁ። ኢትዮጵያ ዙሪያውን አሁን የሚያሰጋጣላት የለም። ከኢትዮ ኤርትራ ጋር ያለው ችግር ተፈቷል። ቀድም ኪዳን የሚያነሳው ችግር ኦልሞስት ተፈቷል። ምናልባት እሱ ላይ ዋጠለት ይችላል የመፍታቱ ጉዳይ። ሪላቲቭሊ ግን ሲታይ የተሻለ ነገር አለ። ህዝቡ ገብቶ ይወጣል። የመንግስታቱም እንትን ነበራቸው። ምናልባት የሻከሩ ሌሎች የሚቀርቡ ነገሮች አሉ መጥራት የሚገባቸው ወደፊት እየጠሩ ይሄዳሉ። አሁን ግን የጦርነት አታማው እየተጎሰመ አይደለም። እዛ ኤሪያ ላይ ኤርትራ ኢትዮጵያ ልትወር የምትጎስመው አሳማው ካለ ማንኛውም ኢትዮጵያዊ እኮ ልዩ ኃይል ነው የሚሆነው ለሀገር ሉዓላዊነት። ሁላችንም የሰለጠነ ኃይል ብቻ ያስፈልገንም እና ይሄን ግምት ውስጥ አስገብተን አሁን ግን ልዩ ኃይሎች እየተገፋፉ ያሉት በጎረቤት ክልሎቻቸው ነው። ይሄ አሁን ሶሻል ሚዲያው ላይ የሚፈጠረው ጦርነት ወደ መሬት ሊያወርድ የሚችል ደረጃ ላይ ደረሰበት ሁኔታ ነው ያለው። ሌላዋ እዚህ ላይ ጠቀሼልን ማላልፈው በቅርቡ እንኳን እዚህ እንትን አካባቢ አማራ ክልል እዚህ ወደ እንትን አካባቢ የተነሳው ችግር ከደብረ ብርሃን ወደ እነኛ አካባቢዎች የተፈጠረው ችግር ልዩ ኃይል ብቻ እኮ አይደለም። የወታደር ልብስ የለበሰ ሽፍታም ኢትዮጵያ ውስጥ ይበዛል። ልዩ ኃይሎች በክልላቸው ሽፍታ ሲንቀሳቀስ ኮንትሮል አያደርጉም። ምንድን ነው እየሰሩ ያሉት? እሺ፣ እጅግ በጣም አመሰግናለሁ። ግን አቶ አበበ አንድ ነገር ላንሳ። ከህወሓት ጋር በተገናኘ ምንም እንኳን ርዕሰ ጉዳዩ ባይሆን ህወሓት እዚህ መድረክ ላይ ስላልተወከለ እኔ አንድ ነገር ላንሳ። በተደጋጋሚ ህወሓት መሽጓል ትግራይ ውስጥ ይባላል እና እንደው በእርሶ አመለካከት ህወሓት ማን ነው ማለት? ይሄ ጥያቄ ግልጽ እንዲሆን የፈለግኩት ለምንድን ነው? ለምሳሌ እና አቦይ ስብሐትን ታሳቢ እየተደረገ ነው ህወሓት የሚባለው? እና አቦይ ፀሐዬን ታሳቢ ተደርጎ ነው ማለት? አሁን የህወሓት አራቱ ድርጅት ውስጥ ያለው አንዱ ህወሓት በፌዴራል ደረጃ የተሾሙ ሰዎች በፌዴራል ደረጃ እየሰሩ ይገኛሉ። ማዕከላዊ ኮሚቴ አንድ ስራ አስፈጻሚ ኮሚቴ የዘጠኙ ያለበት ካልተሳሳትኩኝ ማዕከላዊ ኮሚቴ ነው አረብ የሚባለው። ማዕከላዊ ኮሚቴ ስራ አስፈጻሚ እነሱ በተመደቡበት እየሰሩ ይገኛሉ። ምናልባት ካልተሳሳትኩኝ እንደ ጌታቸው አሰፋ ነው የሌለው ማለት ነው። ምንድን ነው ግን እንደው በተደጋጋሚ ይባላል እና ይሄ ህወሓት ጠፍቷል መሽጓል ምናምን ለውጡን በሚመቸው ልክ እየሄደ አይደለም አንድ ነገር ሊሆን ይችላል። ግን እንደው ምን ለማለት ተፈልጎ ነው? ኦኬ፣ ህወሓት የኢህአዴግ አካል ናት፣ አንድ ክንፍ ነው። ግንባሩን ከፈጠሩ አራቱ አንዱ ነው። ህወሓት በበላይነት ስትመራም የነበረች ናት። ጫካ ውስጥ የነበራትም ኃይል ነበረ። እዚህም አገር ውስጥ ከገቡ በኋላና ግንባር ከመሰረቱም በኋላ ምንም ጥርጥር የለውም። በተለይ ላለፉት 25 24 ዓመታት የህወሓት የበላይነት ገንግኖ የወጣበት እንደነበር ማናችንም እናምናለን። በየትኛውም መድረክ ስንገልጸው የነበረ ነገር ነው። ይህን አናፍርበትም። አሁን ግን ህወሓት አነሳው ቅድም እኮ ኪዳነ ፌዴራል መንግስቱን አፈረሰው እኮ እሱ የፈረሰ መጥቷል አለ። ዜን እየፈረሰ ከመጣ ትግራይ ለመገንጠል ዝግጅት የተደረገ ነው ማለት ነው በሱ እሳቤ። ምክንያቱም ልዩ ኃይሉ አለ ትግራይ ላይ የመጣውን አካል ትንትንትልና ለብቻ አንቀጽ 39 ተገብራለ ነው። አዎ፣ ምናልባት ይቅርታ አቶ አበበ፣ የኔ ፖይንት ምንድን ነው ግልጽ ላድርግ፣ ምናልባት አወዛግቤ ይሆናል።
ልክ ነው አሁን እኮ ለውጡ ላይ በኩል ፌስ ይሄዱ እንዳልሆነ ይታወቃል ማለት ህዋሃት ይሄ መሆን አለበት ይያለ ያልሆነለት ነገር አለ ልክ ሊሆን ይችላል ስተት ሊሆን ይችላል ሌላ ተነታኔ ፖለቲካ ተነታኔ ይፈልጋል ከኢህአዲጋይ ባህሪ አንጻር ማለት ነው ይሄ እንደተጠበቀ ይሁንና እኔ በተናጠል ምንዋን ነው ይሄ ኢህአዲግ ከአዲስ አበባ ማን ነው ህዋሃት ከአዲስ አበባ ሸሽቶ ትግራይ ከተመዋል መሽጓል የሚለው አገላለጽ ልክ መንግስታቶች ለምሳሌ ህዋሃት የበላይ ነበር ብለን ሌትስ ሴ ነው ብለን እንውሰድና ስልጣኑ ሲያስረክብ ለሌላ የለውጥ ኃይል ሲያስረክብ ምንድነው አዲስ አበባ አልኖሩም ነው እየተባለ ያለው መግባት ወደ ክልላቸው የለባቸውም እነዚህ ሰዎች ምንድነው እሱ ነው እኔ ያልገባኝ መግባት ይችላሉ ይሄ ክልላቸው ወክለው የሚወጡት ክልላቸው ነው ህዝብ ነው ነገር ግን እዚህ የተፈጠረው ነገር እነሱም የሚያነሱት ተገፍተን ነው ከፌደራል መንግስት ተገፍተናል ነው የብዙዎቹም የሊቃን እንትን ተገፍተው ወጥተዋል ከፌደራል መንግስት ነው ከፌደራል መንግስት ሊገፉ የሚገባቸው ሰዎች ካሉና የተገፉት በመጣው አዲስ ሪፎርም መሰረት ነው ምክንያቱም ስልጣንና ቋንጣ እኮ ተንጠልጥለው አይቀርም መውረድ አለባቸው አንድ ቀን ቋንጣም ተንቶ ወርዶ ይበላል ይሄ ከዘመናት ሁሉ እኔ ካልመረዋት አገር ትበተናለች የሚል አባዜ ከያዘንና ትውልዱን ወደ ስልጣንና ወደ ኃላፊነት ወታ የማናመጣው ከሆነ ምንድነው የምንሰራው እዛ ቦታ ላይ በዱላና በመርኩዝ እስክኔ ድረስ እኛ መሪ መሆን አለብን ለተውልዱ ስፍራ መልቀቅ አስፈልጊ ነው የሚያሉ እጅግ በጣም አመሰግናለሁ እርሶ ጋራ ለምጣ የተነሳው ላይ ሐሳብ ይስጡኝ እሺ ከልዩ ኃይሉ ጋር በተገናኘ እኔ በተለይ ማሰብ ያለብን ሰፊውን የኢትዮጵያ ህዝብ ነው ማሰብ ያለብን እኔ አሁንም በህዝብ ላይ መቀለድ ይመስለኛል ምክንያቱም እግዚአብሔር እድሜ ሰጥቶኛል ኃይለ ስላሴ ጊዜ ልጅ ቢሆንም ብዙ ነገር አውቃለሁ ደርግ ጊዜም አውቃለሁ ዛሬም በዚህ ባለፈው 27 አመት የተሰራ ጥፋት በህዝቡ ላይ የተሰራ ነገር ምንም ሳይታሰብ አሁንም ለጥቅቶች እየታሰበ ነው ስለዚህ ምን ለማለት ፈልጌ ነው ህዝቡ እኮ በራሱ ትግል ነው ይሄንን መረረኝ በሙስና ሞትኩኝ አለኩኝ ተዘረፍኩኝ እንዲሆንኩኝ ይጣራልኝ ስል አዎ ሙስና አለ ተብሎ በመንግስት ደረጃ በትክክል ተደርጎ በመካከላቸው በተሰራው እና በመጣው ትግል ነው የተበታተኑት እኮ እና ኢህአዴግ እኔ መምራት እስከማልችል የሚል እኮ ነው ያስረከበው ለምን ህዝቡን እንገፋለን የህዝብ ጥያቄ ለምንድን ነው ማናስበው መንግስት የመጣው ህገ መንግስቱን እኮ የጣሰ ህዝብ እኮ የለም መሪዎች ናቸው የጣሱት ህገ መንግስት ከዚህ ከልዩ ኃይል እንኳን ተነስተን ብናይ አዎ ተጥሷል ለምንድን ነው የተጣሰው ልዩ ኃይል አይደራጅም ይደራጃል ብሎ አላስቀመጠም መጨረሻው እንኳን አንብቡት ህገ መንግስቱ ላይ ምንድነው የሚለው በተወካዮች ምክር ቤት ጥያቄና በመጨረሻ ላይ በህዝቡ ይሁንታና ፈቃድ ህግ ይሻሻላል ይላል ህግን ሳያሻሽሉ በህገ መንግስት ላይ በተቀመጠው አግባብ ሄደው ልዩ ኃይል አደራጅተው ኢትዮጵያን እየበተኑ ነው ይሄ ልዩ ኃይል ቅድም ተነስተዋልኮ መገለጫው እያንዳንዱ ፈርጥሞ የራሴን ክልል ከጎረቤትም ከፌደራልም ይከላከላለሁ እያለ እያወራ ያለበት ሁኔታ አለ ነገር ግን ሰፊው ህዝብ በልቶ የማያድር ህዝብ እየተረሳ ይመስለኛል እንደው አንድ ጥያቄ ላንሳርሶ ጋር ቅድም አቶ ኪዳነ የሚያነሱት እኔ እንደገባኝ ከሆነ ይሄ የልዩ ኃይል ወዘተ ይያልን ምንናገረው ነገር የተበላሸ የፖለቲካ ውጤት ነው እየተባለ ያለው ፖለቲካው ስላልተስተካከለ መተማመን የለም በአማራ ክልልና በትግራይ ክልል በኦሮሚያና በሶማሌ ክልል በመሰል ክልሎች መካከል መተማመን የለም ስለዚህ ነገ ስለሚያሰጋኝ ክልሌን አድራጃለሁ የጦር ኃይል ይሄ ልዩ ኃይል የተባለውን የሚል ነገር በፌደራል ክልል መካከል በፌደራል በዋናው ፌደራል እንዳልከው ተጨማሪ ማለት ነው ኦኬ እኔ የገባኝ እንግዲህ በክልሎች መካከል ነበር አሁን ከፌደራል መንግስትም ጋራ በሚለው ነውና ይሄ ነገር አለ ነው የተባለ ያለው አሁን ምናልባት ከልዩ ኃይሉ ይልቅ ፖለቲካው ነው መፍትሄ ማግኘት ያለበት አይነት ሐሳብም ይመስለኛል እንዴት ያዩታል እርሱ እኔ ፖለቲካው እኮ ከህዝብ በላይ አይደለም አሁንም ህዝብ ተነቆ ነው እኔ ለኔ የሚገባኝ ህዝብ ተነቆ ስልጣን ላይ ያሉ ግን የራሳቸውን ወንበር ለማደላደል እየሰሩ ያሉበት ሁኔታ አለ ህዝበ ውሳኔ እኮ አለ በአገራችን ላይ ህገ መንግስቱን ለመለወጥ ህዝበ ውሳኔ ያስፈልጋል ልዩ ኃይል አደራጅቼ በዚህ በኩል ራሴን እከላከላለሁ ማለት ለኔ አይገባኝም ህገ መንግስቱ የተቀመጠው እኮ ለሁሉም እኩል ከሰባዊ መብት ጀምሮ አገሪቱ የማትደፈር አገር ናት ክልሏ ወሰኗ ህዝቧ ወንዟ ሸንተረሯ ተብሎ ተቀምጧል ህገ መንግስቱን እኮ ጫካ የሆነ ሳጥን ውስጥ አስቀምጠው ያንን ማንበብ አቅቷቸው ኃይል ያደረጁ ነው
አንዱ አንዱን ለማፍረስ ለመጠፋፋት ይሄ ወዴት ነው የሚሄደው? ከነ ኢራቅ እንማር ከነ ሶሪያ እንማር ጉልበት የትም አያደርስም። ይሄ ፖለቲካ ነው ስህተት ለኔ። ምክንያቱም በጉልበት ፖለቲካ የትም አንሄድም። ስለዚህ ይሄንን ህዝብ ማይከል ያደረገና ይሄ ህዝብ ደግሞ አብሮ በመኖር የታወቀ ነው። ሙስሊሙን በማቀፍ ክርስቲያኑን በማቀፍ አንዱ ብሔር ሌላውን በማቀፍ አብሮ በመኖር በመብላት ከዚህ በላይ ደግሞ ህገ መንግስት በወቅቱ ተቀባይነት ያገኘ ህገ መንግስት ያው የሚያጣላ ነገር እንዳለ ሆኖ ይሄን ህዝብ አንድ አድርጎ እየመራ ነው ያለው። ይሄን ባለመተግበር ዶክተር አብይ ትናንት አንድ አመት ስለመጡ ይሄ ነገር መጣ ብሎ ልዩ ኃይል አደራጅቶ በዚህ ኃይል ራሴን ይከላከላለሁ ማለት ለኔ ስህተት ነው። ምክንያቱም በአንድ አመት ምንም አልተለወጠም። የ27 እኔም ባይዘወይ መምህርም ነኝ። ይሄ ውጤት ነው። እንዲያውም ሲቪክን የተከተሉበት ሲቪክን ወጣቱን ሲያስተምሩ የመጡበት መንገድ ሲቪኩን አስተምረው ሪያሊቲውን ግን ስላልተገበሩ ያልተገበረው መንግስት ስለሆነ ራሱ በራሱ ላይ ራሱን ለማጥፋት የመጣበት መንገድ ስለሆነ ቆም ብለን ማሰብ ያለብን ህዝቡም ይሄንን ነው፣ መንግስትም ይሄንን ነው። የቱ ጋር ስህተት ስለፈጠርኩኝ ይሄ መጣ? የ27 ዓመት ውጤት ነው ያልኩት ለዚህ ነው። ይህን የ27 ዓመት የጥፋት ውጤት እንዴት እናስተካክለው ሲባል አንድና አንድ ነው መገለጫችን፣ የኢትዮጵያዊነት እሴትን ማረጋገጥ ነው። ይሄ እሴት አብሮ መኖር ነው፣ ፍቅር ነው፣ ሰላም ነው፣ ወንድም ወንድሙን የማያጠፋበት ነው። ስለዚህ ጉራ ኃይል አደራጅተው እኔ ይህን ክልል ላይ የበላይ ይሆናለሁ ማለት ወደ መጠፋፋት ይወስደናልና ቆም ብለን እናስብና መሪዎቻችን ወደ ህገ መንግስቱ አይናቸውን ማዞር አለባቸው። የቱ ጋ ነው አጥፍተን ነገሮች እየተበላሹ ያሉት የምለውን ነው። የፖለቲካ የበላይነታችንን ለጊዜው በሌላ ኃይል እየተቀማን ነው። ስለዚህ ሌላ ነገር ማየት አለብን። ፖለቲካው እንዳለ ሆነው ነገር ግን ፖለቲካውን ከማጦዝ ማለዘብ ያስፈልገናል። አለዝበን ህዝቡን ማዕከል ያደረገ ችግር ፈቺነት መንገድ መከተል አለብን። ኢትዮጵያዊነትና አንድነታችን እንዳይፈርስ ስለዚህ የራሴን ኃይል በልዩ ኃይል አፈርጥሜ እንዲህ አድርጌ የራሴን ህዝብ ተከላክዬ እወጣለሁ ማለት በእርግጠኝነት ውጥቀትን አሁን አላዩትም እንጂ ቅርብ ጊዜ ውጥቀት ይከተላል ብዬ ነው ማሰቡ። እሺ፣ እጅግ በጣም አመሰግናለሁ። እንግዲህ ተመልካቾቻችን ውይይታችን የተከታተላችሁትን ይመስል ነበር። የዚህን ውይይት ቀጣይ ክፍል ደግሞ በሚቀጥለው ሳምንት ይዤ መመለስ ነው የሚሆነው። እስከ ሳምንት ድረስ መልካም ሳምንት ይሆንላችሁ።